አንድ አመት በላይ ለሆነ ጊዜ ሳውዲ አረቢያ ውስጥ እስር ላይ የቆዩት ሼክ መሐመድ ሁሴን አልአሙዲ ተፈቱ። የኢትዮጵያ ጠቅላይ ሚኒስትር ጽህፈት ቤት የፕሬስ ኃላፊ አቶ ንጉሱ ጥላሁን ለቪኦኤ በተለይ የሰጡትን ቃለ ምልልስ አስመርክዞ እስክንድር ፍሬው ተከታዩን ዘግቧል። ከህዳር 2010 ዓመተ ምህረት ጀምሮ ሳውዲ አረቢያ በስር ላይ ከቆዩ በኋላ ነው ሼህ መሐመድ ሁሴን አልአሙዲ ዛሬ መፈታታቸው የተገለጸው። በኢትዮጵያ ከመንግስት ቀጥሎ ሁለተኛ ቀጣሪ የሆነው የሚድሮክ ባለቤትና ቁጥር 1 ትውልደ ኢትዮጵያዊ ባለሀብት ሼህ መሐመድ ሁሴን አልአሙዲ በዜግነት ሳውዲ አረቢያዊ ናቸው። እንደዚህ አይነቱ ሁኔታ ያልበገራቸው ጠቅላይ ሚኒስትር አብይ አህመድ ግን ባለሀብቱ ይፈቱ ዘንድ ከፍተኛ ጥረት ሲያደርጉ ቆይተዋል። ከወራት በፊት በሳውዲ አረቢያ በነበራቸው ጉብኝት ከልዑል አልጋ ወራሽ መሐመድ ቢን ሳልማን ጋር በተገናኙበት ወቅት ካነሷቸው ጉዳዮች አንዱ ይሄው የሼህ አልአሙዲ መፈታት ነበር። የሼህ አልአሙዲን መፈታት ያረጋገጡት የጠቅላይ ሚኒስትር ጽፈት ቤት የፕሬስ ኃላፊ አቶ ንጉሱ ጥላሁን የተደረገው ጥረት ማብራርተዋል። የፕሬስ ኃላፊው በተለይ ለአሜሪካ ድምጽ በስልክ በሰጡት ማብራሪያ እንዳሉት የባለሀብቱ መፈታት በጠቅላይ ሚኒስትር አብይ አህመድ ሲካሄዱ የነበሩ ጥረቶች አካልና ውጤት ነው። ከሁሉ አስቀድሜ ለወዳጆቻቸው፣ ለዘመዶቻቸው፣ ለቤተሰቦቻቸውና ለሚድሮክ ሰራተኞች በአጠቃላይ ለኢትዮጵያውያንም እንኳን ደስ አላችሁ ማለት እፈልጋለሁ። ቀደም ሲል እንደሚታወቀው ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ኃላፊነት በመጡበት ጊዜ በድርጅትም በመንግስትም በተቀመጠው አቅጣጫ መሰረት በሀገር ውስጥ በተለያዩ እስር ቤቶች የነበሩ ወገኖች እንዲለቀቁ ጥረት አድርገዋል። ከዛም ባሻገር ደግሞ በአጎራባችም በሌሎች ዓለም ሀገራትም እንደዚሁ ታስሮ የነበሩ ኢትዮጵያውያን እንዲፈቱ በአካልም በመሄድ በሄዱባቸው ሀገራት ሁሉ እስረኞችን እያስለቀቁ መጥተዋል። የዚሁ አካል የሆነው ሼህ መሐመድ አልአሙዲንም በተመለከተም ለኢትዮጵያ ሕዝብ ንግግር ባደረጉበት ጊዜም ጥረት እንደሚያደርጉ ገልጸው ነበር። ሳውዲ አረቢያን በተገኙ ጊዜ ጥያቄውን እንዳቀረቡም ያው የኢትዮጵያ ሕዝብ የሚያውቀው ጉዳይ ነው። ይህን ጥረታቸውና ክትትላቸውንም አጠናክረው ቀጥለው ነበር። እነሆ በዛሬው ዕለት መለቀቃቸውን ሰምተናል። እውነት ነው። የጠቅላይ ሚኒስትር ዶክተር አብይ አህመድ ጥረት በአደባባይ የሚታወቅ ነበር። ከሳውዲ አረቢያው ልዑል አልጋ ወራሽ ጋር በነበራቸው ቆይታ ጉዳዩን ማንሳታቸውን ቃልም እንደተገባላቸው ገልጸው ነበር። ዛሬ እንግዲህ በተለያዩ መገናኛ ብዙሃን የተጠቀሱት የሚድሮክ ግሩፕ ዋና ስራ አስፈጻሚ ዶክተር አረጋ ይርዳውም ጠቅላይ ሚኒስትሩን አመስግነዋል። ስለዚህ ይሄ የጠቅላይ ሚኒስትሩ ጥረት ውጤት ነው ማለት እንችላለን አይደለም አቶ ንጉሱ? አዎ በሚገባ። እንግዲህ ምንድነው ጠቅላይ ሚኒስትሩ በዚህ የለውጥ ሂደት ውስጥ ጥረት ሲያደርጉባቸው ከነበሩት ጉዳዮች በሀገር ውስጥም ከሰብአዊ መብት አያያዝም ጋር ተያይዞ በርካታ እስረኞች እንዲፈቱ ያደረገ መሆኑን፣ ይሄ ደግሞ በመንግስትም በድርጅትም በዚህ በለውጡ ሂደት ውስጥ ተቀምጦ የነበረ መሆኑን የምናስታውሰው ነው። ቅድም እንዳልኩት በተመሳሳይ ሁኔታ እሳቸውን በተመለከተም እንደዚሁ ስራ በጀመሩበት ጊዜ ጥረት እንደሚያደርጉ ቃል ገብተዋል። ይህን ክትትል ሲያደርጉ ቆይተዋል እና የእሳቸው ጥረት እና እንቅስቃሴ አሁን ለተደረሰበት ውጤት ከፍተኛ አስተዋጽኦ ያለው መሆኑ ያው የኢትዮጵያም ሕዝብ የሚያውቀው ነው እና በዚህ መልክ ማየት ይቻላል። ዛሬ ከእስር የተፈቱት ሼህ መሐመድ ሁሴን አልአሙዲ